አማርኛም ጎበዝ ናት። እስቲ አባትሽ ነው? አባቴ ጎበዝ ነው። እስቲ አረክታይ ኮንኩን ጎበዝ ነው ያለው። እስቲ በትግርኛ አውሩ። አያረኩን አረከን ገና ጽባላ ሰማይነሽ ከመያግል ደሃኔ አሪጋ ደሃኔ ሳዲ አረከራህ ምግራህ ታርክ ሰራ ያ አንለ ከሚልሃ መስገን ክብርና አቦይ ጎይታ ተመስገን ጎይታ ጥራይ ከነብሪ ናምር ጋለ በሳንቲም በምን አይኮነን ሲዘድል በቃ አኔ ናህንደን ረኪበኪ አምላክ እዚህ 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 አውና በቃ ንስቱ መልካም መልካም ነገር ይግበረሉ አምላክ በቃ ካለኝ ነገር እንዳይከብድ እና እንግዲህ መጨረሻ ዱሲ እና አሁን ቤተልሔምን ምን እንዴት ይያስባሉ አስበውስ ገነት ገነት ምን ታስተውሳት የነበረው አንተ እስቲ እሱ መቼ እንደሚያስተውስሽ ይንገርሽ እስቲ እኔ ጥሩ 74 አንድ ወጥቼ ሲታስረው ያለው ወጥ አንቺ ትንሽ ነበር ያኔ አዎ ትንሽ ሸኔ ሰማይን ሸኔው ከነ ወደም ማቀ ሄኖክን ጆዞረ ነበር ኮሚል ነው ለና አይ ፍጅ እንዳፋለው ነው ሆሎ እስቲ አማርኛ ሞክሪ በደንብ አዎ ሄኖክ ስመጣ እዚ ያ ከከረን አስመራ ስመጥቼ ወደ ሰናፈ ስመጣ አዎ እያስታውሳለ አንተ ነው አዎ አስታውሳ በጣም እኮ ብዙ ለፍቻለሁ አንቺ ለማግኘት አዎ በቴሌፎን እኮ ሰሊ ደውላ ነው እንደዚህ ያለች አጎትሽ ምናምን አላት አዎ እንደገና ደግሞ እኔ አሁን ሌላ ሰው ጠይቄያለሁ ዛ ቢላጆ እዛሉ የኛ የሰፈር ልጆች አሉ ከኪዳኔ ይባል ኤምባሲ ምሳራ ባለፈው ደውዬለት ልፈልግ ብየው ነበር ሲለማ ፍረጋ አካባቢ ዛ ቢላጆ እናንተ ቢላጆ አላችሁ አሁን አይ በገጀረት በርጅማ ነው በርጅማ አቡ አቡ ገዛሙሽ ስጋብ ይያሙ አፍቲ አድርገታል ያቺ ልጅ ስለ እና ራስ ደስስ እዚህ ማንም የለኮ ከማጋጥ አወራለሁ አይገርምም አረሳማው ማይማልሽ ደግሞ ስታለው ውሽታ ኦ ሰይ ሰይ ሰኒ ለሐሰብኩ እንደላለ አላ አላ ምን ቆያለሽ ብዬ አላሰብ አ በህይወት ትኖርልሽ ብላ ተስቢም ነበር አ ፎቶ በጣም አባይ ስለሆነ አረጊት አ ስለሆነ አንቺ ብዬ አላገመጥኩም ተገም ትኖርልሽ ብለሽ አላሰብኩ ይሄ ሰሞኑን አላስገምጥ ብላለች አሁን ስታይ አንቺን እንትን ካየች በኋላ በቴሌቪዥን ካየች በኋላ እንዶ መቼ ነው የምትመጣው ልጄ መቼ ያለች በጣም በቃ በጉጉት ስጠብቅ ነበር ንጎት ነው አዎ ምሸት ሁሉ አሁን ትላንት ማታ ሰሞኑን የተስፋ ልጅ ያልጠራለች አዎ እንደዚህ ወጣ ለታለ ማየ ደሞ ጉጉ ነች አዎ ጉጉ ነች በጣም ጎት እናቶች እኮ በተፈጥሯቸው ጉጉ ናቸው ለሞና የሷም እናት በጣም ተወራት የነበረው ከሷ ጋር አዎ በቴሌፎን ደውል ነበረች ትደውል እግዚአብሔርን ድንቅ ስራ ተመልከቱ አሁን የሚገርመው ነገር እሷ መጀመሪያ አባቴ ታይቷል ብላ ነበር ሳታይ እኮ ነው ገና ምንም ሳታይ ነው እንግዲህ እግዚአብሔርን ስራዩ መጣች እንደዚህ እንደዚህ አባቴ ተገኝቷል ቢፈልግ ቢፈልግ አባት አልመጣ በቃ እሺ እንደዛ ከሆነ አንቺ ፈልጊ ተብሎ ነው እንግዲህ ቪዲዮ የቀረጽናት ስትቀርጽ አባት መጣ ከኋላ ከተፈላለ ከላይ አዎ ሚገርም እኮ ነው እግዚአብሔር እግዚአብሔር ወይስ በጣም ብዙ ሰው አየና ስማቹ ተጠርቷል ደሞ ሶስታችን ነው የጠራነው እኔን ማርታ ወንደሰን ነው የጠራቻቸው አዎ ሶስቱ ነውና በለጡ እናት ያያት ያለች ቴድሮስ አዳባይ ተረሰፈር ቸርቸር ጎዳና ብላለች ቸርቸር ጎዳና ነውና እናንተ ናችሁ አሉን በቃ የተስፋ ልጅ ነች በቃ እኔ ሄድኩ ቀጥታ ቀጥታ እናንተ ቢሮ መጣ ልጅቷን ማገጃት እኔ በኢንፎርሜሽን ነገርኳት አሁን ይሄ ነው ፎቶ ዛሬ ትላንትና የተነሳው የነበረው ነገር ደግሞ አመጣልሻለሁ ብዬ ማግስታው ሄደን ሰጠናት ስታሳይኝ ነው ያለቀስኩኝ ሰዓት በቃ በጣም አዘንኩ የእውነት ወይኔ ወይኔ አልኩ አሁን መታ ነበር ምናምን እደች ወይኔ እንዴት ይቸግራታል ያዘንኩ ተቸግራ የመጣች ስለመሰለኝ በቃ እንደዚህ ወይኔ ተንከራተች በጣም አዘንኩ አሁን ልጆች ወልዳለች ልጆች አላት ልጅ አለ ማለት ነው ተስፋዬ አ ይሄን ነበር ነው ለማወቅ እናቷን መኖርና እስቲ ንገሪው ታሪክ ንገሪው እስቲ ስለእናትሽ ንገሪው እንግዲህ አሁን ስለእናትሽ ንገሪው ስለወንድ ወይታ አፈልጥ ያውቃል ተረድቻለሁ አው ምን ውስጤ ነገር ከሆነ ከላይ ነው ሁሉ ነገር መማገኝ እና ውስጤ ልክ አይደለም በቃ
እና እንዴት ጥላ መጣች ኤክስፔክት ያረኩት ያለው ገባ እሷ እንድትመጣ እንዴት ትችላለች ካል ሞተች ወይ ካል ተጣሉ እንዴት ይነጣጣላሉ በሚል ለምን አጀረ ማንዩ ምንም ማለት አይደለም አይትወከ ባ በጃኸኝ እንዴ አጎሲው ኮምበርንታ ሙሳ ሞይታ አኔ ያለሁ በቃ ቸኸ ተቃይና ማለት ነው ምንም አይደለም አጎሲው በቃ አጆይ ምንም ማለት ነው ተማይነሽ በጣም አሪፍ ሰው ነች የሆነት ለሱ ብዙ ፌቨር ሰርታለታለች አሁን ባንድ ወቅት ከውትድርና በኋላ እሱ በጣም ተጎርቶ ነበር እሱ አሪፍ አርጋለች የሆነት እኔ ደግሞ በጣም ነው ማቀው ደብቷል ብዙ በጣም ነው ማቃት ደግሞ ጥሩ አይነት እኔ ስለዚህ ሰማይነሽ ጥሩ ጀግና ነች የሆነት ጥሩ ሴት ነች እናሱን ከስር ቤት ያስፈታችሁ እሱ ነች በሆነ አጋጣሚ ዛ የሆነ ነገር አብሮ አንድ ላይ ሌሎች በሰሩት እሱም ታስሮ ነበር አንድ ላይ ስትገኝ የሆነ ነገር ተሰርቶ ሲጠፋ ትያዘለ ሌሎቹ ጠፍተው ሄዱ እሱ እዛው ቀረ ታስሮ እሷ ነች ብዙ መስዋዕት ከፍላ ያስፈታችሁ የሆነት አስፈታችሁ አሊግደር ስራ ያስቀጠረችው እሷ ነች እኔን ታሪክ አቃለሁ እኔ ታስሮ እነሱ ጋር መጥቻለሁ እሷ ትንሽ ልጅ ይያለሽ ጋር አንደዚህ በትያዝ ልጅ ሆና ነው እንግዲህ አይዋ አስተነጋገርን ምንድነው ስታይል ማለት አስረኛ የቦት ባል አልነበረ የክፍለ ሀገሩ አስተዳዳሪ ዶክተር ማን ነበር የሚሉት አንድ ትግሬ ነበር ኢሳያስ አፈወርቅ የሚሉት የኤርትራ ክፍለ ሀገር አስተዳዳሪ ነበር ኢሳያስ አፈወርቅ ማን ፕሬዝዳንቱ ነው ወስለ ነው ይሄኛ ሌላ ኢሳያስ አፈወርቅ አው ባሁን አጣራርኛ ይሄ ክፍለ ከተማ እንትን ነው እንደሚባለው እንደዛ አይነሳው ነው እና እሱ ነው ይዛን ግዜ ሌላ ሰው ማንንም እንትን ይል እና እስር ቤት ውስጥ ማንንም ሰው አይገባም ምን አረካ አንተ በምን ይፈስ መንግስቱ ነው አስረኛ አብዮት ባለ የመንግስቱ ኃይለ ማርያምን ፎቶ ሳልክ ሳልኩት ወዲያው ነው አስተላልኩት ምንድነው ይሄ ሰው የፖለቲካ ያውቅ ሻቢያ አይደል ምን አይደል ከአዲስ አበባ የመጣ ሰው ምን ብላችሁ ፖለቲካ ውስጥ ገብቷል በልበት በነሳለ ከኔ አልሞያ ያለው ተብሎ በነሳ አይተለ ሳሊ ነበር ካንተ ማለት አው በቃ እስረኛ ስትሆን ችግር አለ አይደል ገንዘብ ለማግኘት ፎቶ ያተለቁ ምናምን ያደረኩ ያንን ያሳደቁ በቃ ኢንተረስቱ አለ አሁን ግን ቤቹ ሰው ደሞ ተውኩት በጣም አሁን ሞክራለሁ እንደው እንትም ቁጭ ብለ ያለ አይደል ማቴሪያሉ ነው እግድ እጦት እግድ እንትም ይላል ይገርማል እናንተ ዘመድ ናችሁ ካስመራ ላይ መጣችሁ እኛ ስንመጣ ከልጆች ጋር ምን ግራን ካስመራ ላይ መጣችሁ አሁን ካስመራ መጣችሁ እናንተ እኔ ባለቤቴ እዛ ነበር ከልጆች እሺ እስቲ ያንቺ ቤተሰብ ናቸው አውይ በቃ ከቤተሰብ ላይ ናቸው ይሄ በጣም ነው ለኔ እዚህ ቤታቸው ቆይቼ እዚህ ቤት አውይ ቤታቸው አንድ ወር አድርኬ ይሄ አባቴ በቃ ከጆሲ ያንተ ቤተሰብ አንድ ቀን ደክሜ ሳይል በቃ ለኔ በጣም ተከባክ እዚህ የደረሱ ደግሞ በሰው ናቸው አው በቃ ከልጆች ከሳተው ጋር ናይ ጽቡቅ የም ገረም ሰለም የነዚህም ስትራይ ደግበ ከሳት እዚህም ናይ ማልቴን ብሰንኩና ብሰንኩም የናኹም ደግበኩም አኔ አውቶቡስ የተላ እዚህ ንሰብአዬ ደሐንሳ መሳሪያቲ ከባሌ ጋር በአንድ ካምፓኒ ሰሩ ነበሩ እሺ እቺ ደግሞ ሚስትና አውቶቡስ ጋር ስመጣ አውቶቡስ ጋር ስመጣ በቃ ምረት ጠልመ እኔ ደግሞ በቃ በጣም ድንግጬ የት ይገባለው ብዬ ሳለቅስ እሳ ምን ሆነ ታለቅስ ያለሽ በቃ ዝም በይ ከኔ ጋር ቤት ገብ ያለሽ አለች አንቺ አባትሽ ለመፈለክ ስትመጪ አዎ መጀመሪያ እኔ ደማሽ ብዬ ስመጣ ቤት ስገባ ይሄ አባቴ ደግሞ አቀው አባለ መስለው ሰሱ ደሞ ደንቀጠ እሳ ደሞ አንቺ ያንቺ ለቅንዕና አምላክ አይሽ ቤት ገባሻል አይገርም መገጣጠሙ ራሱ አይገርም በቃ እኔ ደደስቼ ከቤቴ ያለሁ ሆነ ተሰመኛል በቃ ከሳቸው ስናን ጆሲ ጋር ሁሉ ጊዜ እንመጣለን ያንተ በቃ ኢንተርቪው ሳንዙ በቃ ሳቶም የኔ ስራ ሆነ አይገርም ምስመጻና አቤት እዛ ቤት ጽፈስ ለመጣና እሷ ተሸገረች በቃ የበከት አባቴ የለም ማለት ነው እንዴት ይጠራኝ እንደዚህ ነው ያለች እኔ ደሞ ድህና እዛ ቤት ያቋል በቃ እኛ ንሄድ
እሷ በቃ እንደዚህ ነው ያለች በቃ ስትመጣዛ በቃ ስትገባ በጣም ታውቂያለ ማለት እዛ ቤት ስትመጣ ቀድሞ ወራ አረገች ትፈትሽ አባቷ ፈትሽ ታላገኘችም ድሮ እዛ ምጥ ያልዋ እንዴት ያርጋለች እሁድ የማክሰኞ እሷ አረገች እሁድ ደሞ ተናገሩ ታየች እሷ ሰኞ ሐሙስ ሄደች ሰኞ እሷ ጦር በስልክና ስልክ የኛ እንዴት አሁን ሄደች በቃ እኛ በጣም አዘኛ እንደዚህ እንደዚህ ያሉ ደሞ ቴሌፎን ስልክ አርኩ ኒያልኩ ማለቃ እንዴት መጣለው አሁን ያለ መንገድ ደሞ ጥሩ አይደለም አሁን ትመጣ አባት ታገኝችላ መጫት እዛብየር አንቺ ብሎ እዛብየር ስታጭ አው በቃ ስትመጣ አባቷ በገኘች ጥሩ ደስ ይለኛል በጣም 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 እዛብየር በጣም ደስ ይለኛል አንተ ደሞ እዛብየር እድሜና ጤና ይስጥህ ይላል በቃ እነቴ ነው ብነት ነው እኛ አለና እዛ መንገስ እንመጣ መኪና በቃ ጮጮት ጠልማት ሆነ ምን አለች እኔ እኮ እንግዳ ነው ምንም አውቀው የለም የጅስ ስልክ ደሞ አበ ምናምን ትላለ ስልክ ደሞ አበ ተዘግ ያለች ስልክ እንትን ነው ያለች ጊዜ ደውዬ አንድ ጊዜ መጀመሪያ አንተ ተቀበል አይኔ ጆሲኒ ያልኩ ደግሬው ደውዬ በቃ ሲትገቢ አቶ ሽሜ ብለሽ ምጪ ብሎም ቁጥር ሰጠኝ ሁሉ ቁጥር ከእኔ ጋር ነበር ስመጣ መጀመሪያ እኮ ሳታ አንቺ እኮ ሳታይ ነው እኮ ሳታይ ነው ታቃላት መጀመሪያ ያየች መስሏት ነው አባቴ ፈልጎኛል ብላ መጣች ሳታይ ነው ሰው ነው የነገራት ማለት ነውና እግዚአብሔር ስራ ነው በጣም ይገርማል በኋላ እዚህ ልጄ ነበረት ከኔ ጋር ምን አለ እንዴ እኮ እንግዳ ነው እሺ ትዋ ትናገራለ ይሄ በቆምኩ በቃ ምን አንከ እቲ ያልኩ እንደዚህ እኮ ነው እንግዳ ነው እንደዚህ እንደዚህ ዲና ሳንጣዊ ያዚ ጥሩ ከኔ ጋር ትሄዳለ ምንም ችግር የለም አልኩ እዚህ ሄድኩ በዛ እህቴ ልጅ ደሞ ሆነች በጣም ደስ ይለኛል ጋሼ ደሞ አውሩ እስቲ ስሙም አለ በል እኔ አለም ተክሎ ባላለሁ ቤቲ በትንሽ ያለም አሞ ትንሽ ያለሽ የሚያቋት ሪሻንና ሰማይነሽ እሺ በጣም ሪሻንና አጎቷና እሺ ሪሻን ሰማይነሽ እናቷና ሰማይነሽ እግዚአብሔር በቃ ማቀኑ አደረሰ ሄደሽ ግን እኔ ለሷ ያገኘሁት በባለቤቴ ነው በባስ ላይ አው
ዋኔ ተስፋዬ ተስፋዬ ታምሬ ትባል ዘለሁ ናይ ሰባይ ሰማይ ነሽ ኦ ባባ ባባ አለሁ ተዛረበኒ ከመ ያለኸ ጽቡቅ ኣለኹ ምስ ጓለይ ኮፍ ኢለ ክዛረብ ኣለኹ ኣይረኹን ኣምፃኹን እኮ ሕጂ ክርእየ ገና ሕጂ ተፋሊጥና እኮ ዘለና አዎ እኔ በጣም ደህና ነኝ። አንተ ግን ሰላም ሳትለኝ እንዴት እስከ ዛሬ ቆየ? እሺ እሺ፣ አሁን ከአሁን ወዲያ እንድታውቅ እሺ። አዎ አዎ አዎ፣ አጆ ሀጂ ትራከበኒ አጆ ብዝም ምስ ቤቲት ኩሉ ነገር ትረክቢያ አጆኻ። ህራይ ወደይ ህራይ ደብዳቤ ጽፎልሻል። አመጣሽ እሱን ጌታቸው ምናምን ደህና ነው ሁሉ? ይኸው ጌታቸውም አለ እዚህ አጠገቤ ነው። ግዛቸው ነው። አሎ አሎ፣ እንዴት ነህ? ደህና ነው? እግዚአብሔር ይመስገን አለሁ። እንዴት ነህ? እንኳን አገናኘን እግዚአብሔር። በእናትህ ቀረ ሄኖክ የትል አንዴ? በፍጹም ሄኖክ አረሳህም። አዎ ደህና ነን አለን። ደህና እንኳን አየን፣ እንኳን ድምፅን ሰማን። ደህና ነች እሷም ታገኛለች። ስልክ ይዘህ እንኳን ድምፅ እንሰማ። በቃ እንገናኛለን። እሺ እሺ። ሄሎ ሄኖክ፣ ወይ ሓጎስ ሃብና ሃበካ ሄኖክ ሓወይ ሓጎስካ ዶ ተኣምረዳ ቆልዓ ኮይኑ ፀኒሕ ንቆልዓ ዋ ንእሽተይ ከም ኣይል ኣሎ ሓቅኻ እንዲኻ ኣነ ኩላና ሰንቢድና ፅቡ ኣሎ። በቃ ክንድውለልካ ኢና ሓጂ። እወ ምስ ደወሉለይ እንዳጆሲ ሓቅኻ ምስ ደወሉለይ ኣብዚ ቅድም ክኸፃፍፍ ኢለ ሄኖክ እንደምን ነህ? ታዲያስ እንዴት ነህ? አለ ጆሲ ሰላም ነው ወይ? አለን አንተ ነህ? አንተና በቴሌቪዥን ይካታተ ነበርኩ። አዎ አዎ፣ እንደውም አንተ ነበርክ አባትህን ለመፈለግ በጣም እንደውም አንተ ነበርክ በጣም ስትሞክር የነበረው ብላኝ ነበረ። ደስ አለህ አሁን ዛሬ? አዎ
ይስጥልኝ። እሺ እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን።